መስማብ ወወልድ መንፈስ ቅዱስ አህዱ አምላክ አሜን የሉል ዚብሔር ቤተሰቦች እንደምን አደራችሁ እንደምንላችሁ አሜን አባቶቻችን አምላክ ሉል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሎ የተመሰገነ ይሆን የተለመደው አጫጭር መረጃዎችን ይመጥቻለሁ በመጀመሪ በፊት ዶክተር አለማየሁ ሸቴ ህጻፋት አንዲት አጭር ጽሁፍ አጋርቻችሁ ልለፍ መዋ ላይ እንግዲህ እንደሚታወቀው የእሱም መዋ መጽሐፍ እጅግ በጣም የሚገርም መጽሐፍ የመጀመሪያ መጽሐፉም ነው እንዲህ ላል በጽኑ ታማችኋል ይለናል በወቅቱ ላለን ሰዎች በፍላ ትጀምራላችሁ በወረት ትተውታላችሁ ያወቃችሁትን ረስታችሁ ያላወቃችሁትን ለማወቅ ትጥራላችሁ የያዛችሁትን ትረግጣላችሁ የረገጣችሁትን ትይዛላችሁ ምኞታችሁ ብዙ ነው አእምሯችሁ ልክ የለውም የአማራችሁን ስታገኙ ወዲያውኑ ይሰለቻችኋል ተዉ የተባላችሁትን ትሽታላችሁ የተከለከላችሁትን ትደፍሩታላችሁ የተፈቀደላችሁን ችላ ትላላችሁ ቤተ መቅደስ እንዳትገቡ ብትከለከሉ ወደፊት ቤተ መቅደሱን በመስታውት ሰርታችሁ መቅደስ ባትከቡም እንኳን ሁሉን ከውጩ ናችሁ ማየት ትፈልጋላችሁ ሁሉም ማወቅ ትፈልጋላችሁ በአንዱም ግን አትጠቀሙበትም ሁሉ አላችሁ ግን ባንዳችሁን እንኳን ባዷችሁን ናችሁ ሃይማኖት እንጂ እምነት የላችሁም ተምራችሁ እውቀት ስታገኙ ሰርታችሁ አብ ስታፈሩ ከላይ የሆናችሁበትን ሀገር ለቃችሁ ሰፋ ወዳለው እንሄድ ብላችሁ እንደገና ከታች ትጀምራላችሁ ተቀጥላላችሁ በመጨረሻው ከጀመራችሁበት ትገኛላችሁ ቸኩላችሁ ትወስናላችሁ ወዲያውም ትጸጸታላችሁ በጽኑ ታማችኋል ታሪክ ፍቅርንና ልማትን ሳይሆን ጥላቻና ጥፋትን ለይታችሁ ትቆጥራላችሁ እዚያም ቀጥላችሁ የከበረ ማዕድን እንዳወጣችሁ ሁሉ በኩራት ደረታችሁን ነፍታችሁ ሳትመርጡ ሁሉን በአደባባይ ትተሩታላችሁ አሸናፊነትና የተሸናፊነትን ሐውልት በአንድ ላይ ታቆማላችሁ ለግልጽነትና ለነፃነት እያላችሁ በምታደርጉት ሽኩቻ ርቃን ወደ መሆን ትወርዳላችሁ በዚህ ዓለም ጥልፊያ ታማችኋል ሀገራችሁን ትንቃላችሁ ጥላቻችሁ ጥላችሁ ለመሄድ ትፈልጋላችሁ ከሄዳችሁ በኋላ ደግሞ ሀፍታ ሳትቆዩ ሀገር የናፈቀ ትላላችሁ። በቁማችሁ የናቃችሁ ትናፈር በሞታችሁ ልትለብሱ ትመኛላችሁ ለሀገር አፈር አብቃይ ብላችሁ በድናችሁን ልካችሁ የወገኖቻችሁን ልብ ትሰብራላችሁ በዚህ የተነሳ ሚስጥር ለመካፈል ቅርስ ለመረከብ የሚያስችል ስብዕና አልገነባችሁም ይላል ዶክተር አለማየው ዋሴ ሸቴ ነው መዋ በሚለው መጽሐፉ ላይ ነው በእውነት መግቢያ ላይ ትንችል አድርግ ብዬ ነው ሰዓት የመወሰድኩኝ ወደ መደበኛው መረጃ ሄድለፍ በተወሰነ አጭረጨር ነው ማቀርብላችሁ ድምፄም ዛሬ ትንሽ ችግር አለበት አሁን ይቅርታ ጠይቃለሁ መጀመሪያው መረጃዬ በሻሸመኔ ለደረሰው ከፍተኛ ጉዳት ድጋፍ ለማሰባሰብ በአዲስ አበባ ሀገረ ስብከት መሰብሰቢያ አዳራሽ ውይይት ተካሂዷል እግዚአብሔር መስከን በእውነት ይህ ነገር ቀዝቀዝ ብሏል ሻሸመኔ የተጎዱት ወገኖቻችን እንግዲህ ህገወጡ የጵስቆጶሳት ሹመት ተከትሎ በሻሸመን ሌለ ከፍተኛ ጉዳት ድጋፍ ለማሰባሰብ ነው በአዲስ አበባ ሀገረ ስብከት መሰብሰቢ አዳራሽ ውይይት የተካሄደው ብፁ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀባጳስ ና ሚዲያ ማዕከል የበላይ ጠባቂ እንዲሁም ብፁ አቡነ ዮሴፍ የሲዳማ ና ምራብ አርሲያ አጉረ በመሩት ውይይት በርካታ አዲስ አበባ ገዳማትና አድባራት አስተዳዳሪዎች ተገንተዋል ጥር 27 2015 በምዕራብ አርሲ ሀገረ ስብከት በሻሸበኔ ከተማ በሚገኘው በደብረ ስብዓት ቅዱስ ሚካኤል ቤተ ክርስቲያን ካህናትና ምመናን ላይ ከፍተኛ ጉዳት የደረሰ በመሆኑ ለችግረኞች ድጋፍ ለማሰባሰብ ያለመ እንደሆነ ብፁ አቡነ ዮሴፍ የደረሰውን ጉዳት በፕሮጀክተር እና በምስል የታገዘ የደረሰውን ዘግና ይንግፍ አብራርተዋል ተጎጆዎቹ እስካሁን በሆስፒታል ሁነው ህክምና የሚፈልጉና አንዳንዶቹም ለቋሚ አካል ጉዳት የተዳረጉ። እና ቤተሰቦቻቸው የተገደሉባቸውና ለከፍተኛ ችግር የተጋለጡ ስለሆነ ይህን ችግር ለመቅረፍ የሚያስችል ገንዘብ አሰባሳቢ ኮሚቴ ተዋቅሯል ብለዋል ብፁነታቸው በተያዘብ ዜናም በቦረና በደረሰው ድርቅ ዜጎችና እንስሳትን በውሃ ጥም ንቃቃት ሲያልቁ ቤተክርስቲያን ግድ ይላታል ያሉት ብፁ አቡነ ሄኖክ እንድረስላቸው ሲሉም አባታዊ መልእክታቸውን አስተላልፈዋል በተጨማሪም በሰሜኑ ጦርነት ምክንያት ከፍተኛ ውድመት ደርሶበት የነበረው የሰሜን ወሎና የዋግ ምራሃጉረ ስብከት እንዲሁም አብያተ ክርስቲያን ለማቋቋም የሚያስችል ገንዘብ ለማሰባሰብ የሚያስችል የተቋቋመ ኮሚቴ በአጭር ሪፖርት 1ስራ6 ሚሊዮን ለማሰባሰብ አቅዶ እስካሁን ድረስ አ ሚሊዮን ብር እንዳሰባሰበ ተገልጿል ሲል የአዲስ አበባ ሀገረ ስብከት ነው እንግዲህ ዘገባውን ያጋራል በጣም ጥሩ ነገር ነው ውሳኔው በእርግጥ ምን ላይ ደረሰ የሚለሆን አልነገርንም ግን እንግዲህ አዲስ አበባ ደግሞ እንደሚታወቀው ደህና ናቸው ገቢያቸው አዲስ አበባ ላይ ያሉ ሀገረ ስብከቶች ስለዚህ ቢያወጣጡ ተመዳድበው እንደተባለው አሁን ችግሩ ብዙ ነው አንድ ቦታ ላይ ብቻ አይደለም ደብረ ብርሃን ያለዋለ ወደ ዋግምራ ያለዋለ ሁሉን ስለምናውቀው በድርቅ የተጎዱት አለ እንደተባለው ደግሞ አለ በእርግጥ ቅድሚ ያለማን ይሰጠዋል የሚለውን ነገር እነሱ ቢወያዩበትና ልባት ሰጠውት ይሆናል እያስባለሁ እኔም እየጠበቅኩ የነበርኩት ልባት የተሰጠበት መፍትሄ ከወጣ ብዬ ነው እንግዲህ ራሳቸው ነጋግረዋል ግን ይፋ የሆነ መረጃ እዚ ውጭ አላገኘውም ግን ጥሩ ነገር ነው የሰሩ ያልት አዲስ አበባ ሀገረ ስብከት ሌሎችም ይህን ሊከተሉ ይገባል ወደ ሁለተኛው መረጃ የሳልፍ እንዲህ ይላል ሰላምን ለማስጠበቅ ሁሉም ሃይማኖቶች በጋራ ተቀናጅተው መስራት እንዳለባቸው ተገልጿል አሁን እዚ አዲስ አበባ ሀገረ ስብከት ሳልወጣ የአዲስ አበባ ሃይማኖት ተቋማት ጉባኤ ነው ከአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ እንዲሁም ከአዲስ አበባ ከተማ ፖሊስ ኮሚሽን አመራሮች ጋር የተወያየው በውይይቱ የከተማዋን ሰላም መጠበቅ ወሳኝ እንደሆነ የተነሳ ሲሆን ይህን ሰላም ለማስጠበቅ ሁሉም ሃይማኖቶች በጋራ ተቀናጅተው መስራት እንደሚገባቸው ተጠቁሟል በትናንትናውን በተደረገው ውይይት በተለይ ወቅታዊ የከተማዋን ሰላም መጠበቅ በቀጣይ ለተጀመሩ የሰላም ስራዎች ማህበራዊና ኢኮኖሚያዊ ፋይዳው ከፍ ያለ እንደሆነ ተገልጿል ሃይማኖቶች የተመሰረቱበት ዋና ዓላማ ሰላም በመሆኑ ለሰላም መረጋገጥ የተጀመሩ የልማት ስራዎች ተጠናክረው እንዲቀጥሉ የማድረግ ሚናቸውን ሊወጡ ይገባል ነው የተባለው እንግዲህ በውይይቱ የተሳታፊ የተሳተፉ መሪዎች በቤተ እምነቶች ላይ በአንዳንድ አካላት የሚሰነዘሩ ግጭት ቀስቃሽ ተግባራት ለሀገርና ለከተማችን ሰላምና ድህነት ሲባል ማስቆም እንደሚገባ ተናግረዋል በመርሃ ግብሩ ላይ ብፁ አቡነ ሄኖክ የአዲስ አበባ ሀገር ዝብከ ሊቀፓጳስና የተዋዶ ሚዲያ ማካከል የበላይ ጠባቂ ተገንተዋል በነገራችን ላይ ከአዲስ አበባ ሃይማኖት ተቋማት ጉባኤ ነው ያገኘ ነው እንግዲህ እስኪ ቤተ ወይም አዲስ አበባ ስብከት የሚያወጣው መግለጫ እንፈልጋለን እስታሁንም ብዙ የታሰሩ አሉ ያ ብቻ ሳይሆን አሁንም በርካታ ቤተክርስቲያን ስጋት ላይ አሉ ይህን የተመለከተ ጥያቄ ብዙነታቸው ጠይቀዋሉ በነገራችን አባቶቻችን በእንደዚህ አይነት መድረክ እኔ ቢቀርባቸው ነው ምንለው የእነሱን ክብር አይመጥንም ወይ ስራ አስኪያጅ ወይ ሌላ ሰው መስደድ ይችላሉ የቀበሌ ካድሬ በጠራው ስብሰባ ሁሉ መገኘት ጥሩም አይደለም አንደኛ እነሱ እናቃለን ብልጽግና ቤተክርስቲያንን ሊያጠፋ የሚሰራ ስብስብ ነው ቆርጦ የተነሳ ስብስብ ነውና በዚህ ሂዶ መገኘት አንዳንዴ ክብር ዝቅ ማድረግ ስለሆነ ጥሩ ነው እንግዲህ መህዳቸው እሳቸው አክብረው ግን ደግሞ ሌሎችን አካላት መላክ እሳቸውን ሲያዩ ነገ የማክበሩ ነገር ይኖራል የሚለውን ነው ወደ ሌላው መረጃ የልለፍ በእውነት ከወደ ወሎ ልብ የሚሰብር መረጃ ሰምተናል እጅግ በጣም እናከብራቸው በዚ ዘመን በጣም ታላላቅ አባቶች አንዱ አባ መፍቀሬ እንዳለቀሱ ሰምተናል ይህን ከማይ ብሞት መርጣለሁ ብለው አለቀሱ የተባሉት አባ መፍቀሬ በቅዱስ ወራይ ስም ባካችሁ ለሌሎቹ እንድታጋሩ ጠይቃለን ብለዋል አባታችን አይናችን ስስታችን ባህታ አባ መፍቀር የደስ የደስ ኃይል ቅዱስ ራኤል እንግዲህ ህንፃ ቤተ ክርስቲያን ፈርሶ ሊወድቅ ነው ብለውኛል አሳዩኝ ብለው አቀበቱን ሳይሰለች እንግዲህ በልህ በተለይ የሜጦር የሚባለውን ቀበት እንግዲህ በተለይ በደከመ የርጅና ጉልበታቸው እያቃሰቱ ወጥተው በቦታው ደርስ የተፈጠረው ሁሉ ዋዩ በተወሰነ ደቂቃ ዝምን ብለው ከቆዩ በኋላ በጣም አዝነው እንዳለቀው ሰምተናል አባ መፍቀሪ ይህን ከማይ ብሞት መርጥ አለሁ አሉ እንግዲህ ሁላችንም አዘነ ብለዋል እዛ ያሉት ወገኖቻችን ወጣቱ ምመናን እንዲሁም ሰበካ ጉባኤው የህንፃ ኮሚቴው ሁላችንም ተጨንቀናል ነው የሚሉት ኝ ደስ ያለው መረጃ ቤተክርስቲያናችን በዚህ ሁኔታ ከቀጠለ ሊፈርስብን ነው ብለዋል ይህም መልእክት የምታነብ ሁሉ በብዙ ድካም እንግዲህ የተገነባ ያለው የደስ የቅዱስ ራኤል ቤተክርስቲያን በድንገተኛ መሬት መንሸራተት አደጋ ከፍተኛ ጉዳት ላይ ነው ተብሏል አፋጣኝ መፍትሄ ካልተገኘ እንግዲህ የፈራ ነው መትረሱ ነውና ሁላችሁም ቤተክርስቲያናችንን ከተጋረጠበት አደጋ ለማዳን በሀሳብ በገንዘብ በጉልበት እንድታግዙን እንግዲህ በአምላክ ቅዱስ ራኤል ስም እንጠይቃለን ብለዋል ምንድን ያጋጠማቸው በጣም ትልቅ ግዙፍ ቤተክርስቲያን እየሰሩ ነው ብዙዎች ወቶበታል። ነገር ግን ህታች መሬት መንሸራተት አጋጥሟል ይ መሬት መንሸራተት ደግሞ ቀላል አለ በትልቅ ነው ወደፊት በዚሁ ከቀጠለ ቤተክርስቲያኑ ተንዱ የመውደቅ አጋጣሚ ነው ያለው ይሄ ደግሞ በጣም ያስከፋል ወይም ተብሎ መቆጣጠርና እዛ ላይ ከተናደው ቦታ ላይ ወይርከን ወይ የሆነ ነገር መሰራት መቻል አለበት ይሄ እንዲሆን ደግሞ አሁን ባለው ሁኔታ ብራቸው እንዳለ ግንባታው ላይ ስለወጡ አቅም የላቸውም ና እንግዲህ እነሳቸው በገንዘብ ብቻ አይደለም ሀሳብም ያለው ሰው ካለ ህድዋይቱ ምንድን ቢሆን ነው የሚሻለው ይህም ቤተክርስቲያን ማዳ የሚሻለው የሚለውና እንዲያግዘን በጉልበት የሚያግዝ ሰው በሀሳብም በገንዘብ እገዙነን ያሉት አባ መፍቀር ያልቅ ሰዋ ላይ ተሆነ የተባሉት ይኔ መሰለ ቤተክርስቲያን እንዴት ይፈርሳል ብለው እንግዲህ ሁላችሁ የምንችለው እንድናደርግ ነው ማገዝ ለምንፈልግ ሰዎች አቢሲኒያ ባንክ 1582277 ላይ እንዲሁም ንግድ ባንክ 1ሺ2አ 55017 ላይ መልአክ እንችላለን ወይ ማገዝ ደውለን ሀሳብ አስተያየት ለመስጠት ተፈለግነ 914610771 61 ቆሞስ አባ ኃይለ ማግኘት ይቻላል 0914 61 0771 በዚህም ደውለን እነሱን ማግኘት እንችላለን ማለት ነው እንግዲህ አባ መፍቀሬ ባማበስ መቻል አለብን ቤተክርስቲያኑም እንዳይፈርስ ማድረግ አለብን በውነት ይህም መስራት አለብን ነው ወደ ሌላው መረጃ የደግሞ ሳልብ የውራጊ ሀገረ ስብከት የሰንበት ትምህርት ቤቶችና መንፈሳዊያን ማህበራት አንድነት ሁለተኛ ዙር ጠቅላላ ጉባኤውን በቅድስ ስላሴ ዩኒቨርሲቲ አዳራሽ አድርጓል ጥቅምታ ቀን 2015 ዓ ም የተመሰረተው የጉራጊ ሀገረ ስብከት የሰንበት ትምህርት ቤቶችና መንፈሳዊያን ማህበራት አንድነት ጠቅላላ ጉባኤውን ነው በብፁ አቡነ መልክ ጴዴቅ የጉራጌ ሀገረ ስብከትና እንዲሁም የቅዱስ ዜና ማርቆስ መንፈሳዊ ኮሌጅ ጳጳስ መሪነት ያካሄደው በለቱም የጉራጌ ሀገረ ስብከት የመምሪያ ኃላፊዎች የወረዳ አብያተ ክርስቲያናት ሊቃነ ካህናት ና የሰንበት ትምህርት ቤቶች ክፍል ኃላፊዎች የማህበራት ስራ አስፈጻሚዎች ጥር የተደረገላቸው እንግዶች በአዲስ አበባ የሚኖሩ እንግዲህ አካባቢ ተወላጆች ተገንተዋል በጉባኤውም የሰንበት ትምህርት ቤቶችና ማህበራት አንድነት ከተመሰረተበት ጊዜ ጀምሮ ያከናወናቸው መንፈሳዊ ተግባራት የስራ ዘገባና እንግዲህ በቀጣይ ሊሰሩ የታሰቡ ስራዎችን እቅድም አቅርበዋል በለቱ የጉባኤው ታዳሚዎች ከቀረበው መረጃ ተነስተው አስተያየታቸውንም ሰጥተዋል እጹ አቡነ መልከፍ ኤሌቅ የጉራጌ ሀገረ ስብከትና የቅዱስ ዜና ማርቆስ መንፈሳዊ ኮሌጅ ሊቀባጳስ በለቱ ባደረጉት ንግግርም እንግዲህ ማህበሩ ከተመሰረተ በአጭር ጊዜ ውስጥ የሰራቸው ዘርፈ ብዙ ስራዎች አይድንቀው ሌሎቹም የሀገራችን ክፍሎች አሊያ የሚሆን ጠንካራ ማህበር መሆኑን ገልጸዋል እንግዲህ መሰል ጉባኤያት በሁሉም ወረዳዎች እየተዘዋወራችሁ በማድረግ አንድነታችሁን ማጠናከርና በሀገረ ስብከታችሁ ውስጥ ያሉ ወረዳና ቢያተ ክርስቲያናትን መጎብኘት አለባችሁ ሲሉ ነው እንግዲህ ጨምረ ያሳሰቡት እጅግ በጣም ጥሩ ነገር ነው መረጃውን ያገኘ ነው ጉራ የሀገረ ስብከት ነው እንዲ ነገር መበረታታት አለበት በሆነት አሁን የጀመሩት ጥቅም ታያ ላይ ግን አሁን እስከ መጋቢት ሀያ በጣም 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 በሚገርም ሁኔታ ማለት ነው እንግዲህ ዳር ተሳስ ጥር የካቴት መጋቢት አምስት ወር ነው ግን በጣም ብዙ ስራ ሰርተዋል በአምስት ወር ማለት ነው ሌላው ደስ የሚል የሚያራጃ የሰማ ነው ከሰሜን አሜሪካ ካሊፎርኒያ ነው ባለፈው እንግዲህ በአሜሪካ ሊገነባን የተባለው ስለ ታላቁ ገዳም ጥሩ መረጃ ሰምተናል እግዚአሔር መስገን በሰሜን ካሊፎርኒያ የተገዛ ቅዱስ ዮሀኒሶ ቅዱስ አርሴማ ገዳም ቅዳሴ ቤት ሚያዚያ 13 2015 እንደሚከበር ሰምተናል እግዚአብሔር መስገን በእውነት በሰሜን ካሊፎርኒያ 3700 ሄክታር ቦታ እንግዲህ በሳን ሚጌል የተገዛው ቅዱስ ዮሐንስ ቅዱስ አርሴማ ገዳም ቅዳሴ ቤት ማዚያ 3 ቀን 2015 ወይም አፕሪል ቲዮኒዋን 2ቲኒቱ 2023 ጀምሮ ይከበራል ነው በሰሜን ካሊፎርኒያ ነቫዳ ና አሪዞና ሀገረ ስብከስር ለህዝበ ክርስቲያኑ የጋራ መገልገያ የሆነ መንፈሳዊ ገዳም ተመስርቶና ቅዳሴ ቤቱ ከአንድ ዓመት በፊት ተከብሮ መንፈሳዊ ማህበራዊ አገልግሎት በመስጠት ላይ ይገኛል ይሁን እንጂ ገዳሙ ኮሚቴ በገዳሙ ውስጥ ያቀዳቸውን የልማት ስራዎች ለመስራትና የተሟላ መንፈሳዊ አገልግሎት ለህዝበ ክርስቲያኑ ለመስጠት በገዳሙ ቦታ ላይ በቂ ህንፃዎች ስለሌሉት ሌሎች አማራጮችን በማፈላለግ በጥናት ላይ እንደቆየ ታውቋል በዚህ ምክንያትም ከብዙ ጥረት በኋላ ከአራት በላይ የተለያዩ ህንፃዎች አሉትና ስድስት የሚሆን ያብነት ተማሪዎችን እንግዲህ ስልሳ የሚሆን ይቀርታ 60 የሚሆኑ የአብነት ተማሪዎችን ተቀብሎ ማስተማር የሚችል እንግዲህ ማደሪያ አልጋዎች ያሉት 3700 ሄክታር ቦታ በሳን ሚጌል ከተማ እንግዲህ ሞንተሪ ካውንቲ በመግዛት ሰፊና ታሪካዊ በሆነው የገዳም ቦታ ላይ በዚህ በሃገር አሜሪካ የተወለዱ ልጆችን እምነታቸውን የሚያጠራክሩበት የሀገራቸው ኢትዮጵያን ታሪክና ባህል የሚማሩበት የቤተክርስቲያናቸውን ስራ ጠንቅቀው የሚያውቁበት ለልዩ ልዩ እንግዲህ እሱስ በሽታዎች ሰለባ የሆኑ ታዳጊ ወጣቶች ከችግር ነፃ የሚሆኑበት ምመናን ሱባኤ ገብተው እግዚአሔርን በጸሎት የሚጠይቁበት እንዲሁም አረጋውያን የበለጠ ወደ እግዚአሔር የሚቀርቡበት ሰፊ የሆነውን ቦታ ተረክቦ ብፁዋን ድቃነ ጳጳሳት አባቶች መነኮሳት መነኮሳ ታበው ና ዲያቆና ሰንበት ትምህርት ቤት መዘምራን ምመናንና ምመና በተገኙበት እንግዲህ የሚያዚ 14 ቀን 2015 ቅዳሴ ቤቱን ለማክበር ዝግጅት ተደርጓል ነው የተባለው እንግዲህ በሰሜን ካሊፎርኒያ ኔቫዳ ና አሪዞና ገረሱ ከሊቀባጳስ አቡነ ቴዎፍሎስ እንደገለጹትም የህውተ ሰማይ የኢትዮጵያ ኦርቶዶክስ ተዋህዶ አንድነት ገዳም ቅዳሴ ቤት በዓል የሚከበረው በዋዜማው ሚያዝያ 3 ቀን 2015 ዓም ጀምሮ መሆኑን ገልጸው ኦርቶዶክሳውያን በቅዳሴ ቤቱ በዓል ላይ በአካል በመገኘት በረከት እንዲቀበሉ ስር ጥሪ ያስተላልፈዋል እግዚአብሔር መስገን እንኳን ለዚህ በቃ እዚህ በላይ ትልቅ ደስታ የለም አባቶቻችን አምላክ ዚያር ይመስገን በእውነት እኔ ምን እንደምል አላውቅም ትልቅ ነገር ነው እየተሰራ ያለው ይሄ መበረታታት አለበት ይህ ህንፃ ጉዳይ ካነሳነ አንድ ነገር ነግሬያችሁ ልጨርስ በወላይታ ለ35 ዓመታት የተጓተተው የሚገርመው ነገር ለ35 ዓመታት ተመልከቱ በእውነት የለነም እኮኝ ለ35 ዓመታት የተጓተተው የጻድቁ አባታችን አቡነ ተክለ ሃይማኖት ህንፃ ምዕለት ለመጨረስ መቀነቷን አስራ መነሳቷ ተሰምቷል ወላይታ እንግዲህ አርባ ኦርቶዶክስ ኦርቶዶክሳውያን የማይነጥፈውን ድጋፍ ለዚህ ገዳም በመስጠት ተጻድቁ በረከት እንሳተፋለን ሲል ወንድማችን ኩሌ ደበላሽም ጥሪያ ከልፈዋል እንግዲህ ስፍራ ርእሰ ገዳም አተብለ ከሚጠሩ ጥቂት የሀገራችን ጥንታዊና ንዑድ ከሆኑ ገዳማት መካከል አንዱ ነው ጻድቁ አባታችን አቡረ ሃይማኖት በዚህ ስፍራ በአት ቀልሰው በደቡብ ኢትዮጵያ ሐዋርያዊ አገልግሎት ፈጽመዋል ጽኑ ሰማአት የሆኑት ጣሊያን በጥይት የረሸናቸው እንዲሁም ብፁ አቡነ ጴጥሮስ እንግዲህ በአበምኔትነት ገዳሙን ለአመታት አስተዳድረውታል ይህን ገዳም በጣም የሚገርም ነው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሶስተኛው ቅዱስ ፓትሪያርክ የሆኑት ብፁ አቡነ ተክለ ሃይማኖት የቅኔ የመጽሐፍና የቅዳሴ እውቀት የቀሰሙት በዚሁ ገዳም በተዘረጉ ጉባኤ ቤቶች ነው እኝ ታላቅ አባት የሆኑት እንግዲህ ብቁ ቅዱስ ፓትሪያሪክ ለመቅደስ አገልግሎት እንግዲህ ያደረሰውና ሽልማት የሆነን ዘንድም የሰጠን ይህ ታላቅ ገዳም ነው በእውነት እንግዲህ ወላይ ደብረ መንክራት አቡነ ተክለ ሃይማኖት ገዳም እንዲሁ መያዝ አለብን በዚህ ስፍራ ወላይተኛ ተናጋሪ የሆኑ መነኮሳትን ስታገኝ እንዳት ደረደር ላ ወንድማችን ኩኒ ወረብና ትላልቅ የጸሎት መርሃ ግብሮችን በወላጅተኛ የሚያስኬዱ ሊቃውንተ ቤተክርስቲያን በዚህ ስፍራ አለ የገዳማዊ ህይወት መልክና ወዙን ሳይለቅ ዛሬም በዚህ ስፍራ ከነ ሙሉ ክብሩ ታገኘዋለ የወላጅታ ሀገረ ስከድ ቀባጳስ በሆኑት ብፁ አቡነ ይስቅ አመራርነት የሚመራው ይህ ገዳም ለ35 ዓመታት የተጓተተው የጻድቁን ህንፃ መእደስ ለመጨረስ የፊታችን መጋቢት 23 እስከ 24 ቀን ቀጠሮ ይዘዋል እኛም ጻድቁ ተጣርቶ ዝምንል ዘንድ አይቻለንምና እዚህ የተቀደሰ አገልግሎት የፊት ለፊት ረድፍ እንድንሰለፍ አደራ እንላለን እኛ መልክቱ እናስተላልፋለን ንወንድባቸው ኩ ደበላሽ ማስተላልፈውታል እንግዲህ ትልቅ ነገር ነው ይሄ ገዳም እንዲያልቅ በእውነት አባታችን ገዳም ማለቅ አለበት ይሄ እንዲሆን ደግሞ ሁላችን የምትንረባረብ ነው እንግዲህ በተጠራው ጥሪ መሰረት መጋቢት 23 ከ24 የምንችል ሰዎች እዛው ተቦንታ ተገንተን እንድንሰራ ነው በተለይ በእውነት ብፁ አባታችን እኔ ቃል የለኝም እጅግ ትልቅ ስራ ነው እየሰሩ ያሉት ኝ እኔ ብፁ አቡነ ይስቅን በምን እንደምንገልጻቸው አላውቅ ላይ ታገረች ከድቀ ባባት በጣም ብዙ ሰዎችነን በወላይተኛ ቋንቋ እየሰበኩ ብዙዎችነን ከመጥፋት እየታደጉ ያሉ አባት ናቸው እግዚአብሔር መዝ እንዲ እንዲ አይነት አባቶች የሰጠን አባቶቻችን አምላክ ዚር ተመሰገንም ለሰዓቱ የነበረ መረጃ ይመስል ነበረ ሰዓታት በኋላ አዳዲስ መረጃ ይሸመለሳለሁ እስከዛው ሰላም ሁኑልኝ ወዳችኋለሁ